touch touch መንካት መንካት come come መምጣት መምጣት wait wait መቆየት መቆየት open open መክፈት መክፈት close close መዝጋት መዝጋት jump jump መዝለል መዝለል slip slip ማዳለጥ ማዳለጥ throw throw መወርወር መወርወር grow grow ማደግ ማደግ stop stop ማቆም ማቆም shop shop መገብየት መገብየት fall fall መውደቅ fail fail መውደቅ መውደቅ cook cook ምግብ መስራት ምግብ መስራት turn turn መዞር ወይም ማዞር መዞር ወይም ማዞር chop chop መቁረጥ ወይም መክተፍ መቁረጥ ወይም መክተፍ put put ማስቀመጥ ማስቀመጥ fire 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 ሽጉጥ መተኮስ ወይም ከስራ ማባረር ሽጉጥ መተኮስ ወይም ከስራ ማባረር ከስራ ማባረር hire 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 መቅጠር መቅጠር pull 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 መሳብ መሳብ push push መግፋት
መግፋት reach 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 መድረስ write መጻፍ መጻፍ read read ማንበብ ማንበብ